ሰላም ጤና ፍቅር ውድ በመላው ዓለም የምትገኙ የዩቲዩብ ቻናሌ ቤተሰቦች ለእናንተ ይሁን ጸጋ ብራር ነኝ። ውድ ታዳሚያን ዛሬ ወደ እናንተ ማደርሰው እንግዲህ አንድ ጅምር ሁነተኛ ታሪክ ነው። እስከተወሰነ ክፍል ድረስ እንግዲህ ይወስደና ማል ላይ በእንጥልጥል ይቀራል። ለጊዜው የጽሁፉን ርዕስም ሆነ ጸሐፊውን ያው አልነገራችሁም። አክቹሊ ታሪኩንም በእንጥልጥል ነው የምታገኙት ብታገኙት እና እናንተን አሳታፊ የሆነ ነገር ለመጀመር ስላሰብኩ ነው። ያው በርካታ ይሄ የአርት የስነ ጽሁፍ ፍቅር ያላችሁ ታዳሚዎች ያላችሁኝ የምታናግሩኝ ኮንታክት የምታረጉኝ እና በዛሬው ላይ ምንድነው ተሳታፊ ላደርግ የፈለግኩት እንግዲህ የዛሬውን ታሪክ በደንብ ሙሉ ለሙሉ በተቻለ መጠን በተመስጦ ማድመጥ ይጠይቃል። ከዛ በኋላ ታሪኩ በእንጥልጥል ነው የሚያልቀው። እሱ ታሪክ በእንጥልጥሉ እንግዲህ እንዳለቀ ከዛ ላይ አስቀጥሎ መጨረስ ነው፣ የተወሰነ ፓርት ጽፎ ማለት ነው። ያው እንትን ሊል ይችላል። የርዝመቱ እንግዲህ እንደየ አርት ተመስጦ ወይንም እንደየ ጥበብ ተመስጦ ሊለያይ ይችላል። ግን የተወሰነ ያው ሊያስቅ ገፋ ሊል ይችላል። ያው ባጭርም የሚደመደም አይደለም። እና እሱን ደስ ባላችሁ መንገድ ስነ ጽሁፍ አለኝ ፍቅሩ አለኝ የምትሉ ሰዎች የምትሳተፉበት ነው። በኋላ ላይም እንግዲህ ያ ከሆነ በኋላ ያው የድምጽ ብልጫ አድርገን የጥሩ ታሪኩን ጥሩ ድምዳሜ ሰጥቶታል የሚል ወይም የሚመስላችሁ ሊሆን ይችላል። ዋሬቨር ታሪኩ እውነተኛ ታሪክ ነው። በእርግጥ እውነተኛ ታሪኩ ትክክለኛው ድምዳሜን አናቅም፣ ግን የሚቀርበትን ጥልጥሎቹ ላይ ሊሆን ይችላል የምትሉትን እንግዲህ ጥሩ ስነ ጽሁፍ ፍቅሩ ያላችሁ በተለይ ብትሆኑ ይመረጣል። ጽፋችሁ ኢሜል ታደርጉልኛላችሁ ማለት ነው። ከዚህ ኮሜንት ስር አስቀምጣለሁ። ከዛ በኋላ በክፍል ሁለት በሚል አርዕስት ስር የማካፍለው እንግዲህ አነሰም በዛም ረዘመም አጠረም የእናንተ ታሪኩን የደመደማችሁበትን ወይ ነው። ከዛ ውስጥ ቢያንስ የተወሰኑትን ደና ደና ከደረሱኝ በኢንቦክስ ከደረሱኝ ውስጥ እንግዲህ መርጬ እየለያየው በክፍል ሁለት ላይ አቀርባለሁ እና በኋላ ላይ እንግዲህ በኮሜንት ነው ድምጽ የሚሰጠው። ምንም ግራ የሚገባ ነገር የለም። መጀመሪያ የቀረበውን አንደኛ፣ ሁለተኛ፣ ሶስተኛ እንልና በአንድ ቪዲዮ ላይ ነው የምጨርሰው የቀረቡትን ድምዳሜዎች። ከዛ በኮሜንት ስር አንደኛው፣ ሁለተኛ የቀረበው፣ ሶስተኛ የቀረበው ብላችሁ በክፍል ሁለት ትመርጣላችሁ ማለት ነው። እስከዛው ግን መጀመሪያ ታሪኩን ይህንን በጥሩ ሁኔታ ማርም ይጠይቃል። ከዛ በኋላ እንግዲህ ከአንድ እስከ ሶስት ለወጡት ለጊዜው በአቅሚቲ የተወሰነ በጀት መድበን የካርድ ሽልማት እንግዲህ ለማድረግ ነው የታሰበው። ውጭ ሀገር ያላችሁ ምናልባት እዚህ ሀገር ውስጥ ያለ ለማንኛውም ሰው ለምትፈልጉት ሰው ሽልማቱ ይላካል። እዚህ ሀገር ውስጥ ደግሞ ያላችሁ ታዳሚዎች ያላችሁ የምታናግሩኝ እናንተ ያው በቀጥታ ለእናንተ እንዲደርስ ይደረጋል። ከአንድ እስከ ሶስት እንግዲህ ታይቶ ማለት ነው የትኛው አፈጻጸም የትኛው ታሪክ ይደርሳል የሚለውን በደንብ ኮሜንት ላይ አይቼ ማለት ነው በቀጣይ ክፍል። ስለዚህ በደንብ በደንብ ተሳትፏችሁን የሚጠይቅ ተመስጧችሁን ከምንጊዜውም በላይ የሚፈልግ በተለይ ደግሞ ያው እስከ መጨረሻው ድረስ በጥሩ ተመስጦ የማዳመጡ ጉዳይ ግድ የሚልበት ጉዳይ ነው። ይህን አይታችሁ ነው ዳኝነቱንም ለመስጠት ምናልባት ባትሳተፉበት እንኳን ባጽፉ እንኳን ዳኝነቱን ለመስጠት እንዲያመች በደንብ ማድመጥ ይጠይቃል ማለት ነው። በተረፈ በክፍል ሁለት ላይ እንግዲህ ተጨማሪ መረጃዎችን በጽሁፉ ዙሪያ አሁን ያላደረስኳችሁን አደርሳለሁ ማለት ነው። እንደ ተጨማሪ መረጃ የምሰጣችሁ ነገር በታሪኩ ላይ አንድ እንግዲህ ደራሲ ወይም ጸሐፊ አለ። ያ ጸሐፊ የሌላ ሰው ታሪክ ለመጻፍ ነው የሚሄደው። በዛ ውስጥ እንግዲህ እሱን ለማግኘት የመጀመሪያው የታሪኮቹ የተወሰነ ክፍል እሱን ለማግኘት በሚሄድበት ወቅት ያለውን የተፈጠሩ ነገሮች እንዲሁ ይተርክልናል። ከዛ በኋላ ግን ያው ባለ ታሪኩን ያገኘውና እሱ ነው የሚተርክለት። በኋላ ላይም ታሪኩ በእንጥልጥሎሽ የሚቀረው ያው ባለ እውነተኛ ታሪኩ እየነገረው ባለበት ሰዓት ነው በእንጥልጥሎሽ የሚቀረው ማለት ነው። እና እናንተ ደስ ባላችሁ መንገድ በፈለጋችሁት መንገድ ታሪኩን እንዲደመደም ማድረግ ትችላላችሁ። እሱ እንግዲህ ጥበባዊ ነጻነት ለጸሐፊው ይሰጣል። በተቀረው እንግዲህ መልካም ጊዜ በያላችሁበት። ከኮከበ ጽባ አብሮኝ የተማረውን የዳኒ ሹሩቤን ታሪክ ልጽፈው የዋለበት እየዋልኩ አንዳንዴም አብሬው እያደርኩ ቀጥተኛ ባልሆነ መንገድ ኢንተርቪው እያደረግኩት ሳለ ሳላስበው ያን ቀን እኔ ታናሽ ወንድሜና እህቴ ብቻ የምንኖርበትን የቀበሌ ቤት አፍርሼ ከዚህ ሰፈር ቦዘኔዎች ጋር ጭቃ አስመርጉዬ ደክሞኝ አልጋ አልባው ፍራሼ ላይ ለጥ ብዬ ነበር። ቅንዝር የቤት መጣች፣ እያቻኮለች ቀሰቀሰችኝ።
ያዛጋውና የተንጠራራው ከንቅልፌ ባንኚ አይኖቼን ስገልጣቸው ከፊት ለፊት የተቀመጠችው ሳሞኗን ሲያውቅ እንቅልፌና ድካሜ እንደ ዩዜን ቦልት በ10 ሰከንድ ውስጥ ከሰውነቴ ላይ ብንብለው ጠፉ። ግማይ ጸጉሯን ተላጭታ የተቀረውን በርገንዲን ቀለም ተቀብቷለች። ዛሬም ለሰው ግድ ሳይኖራት በራሷ ዓለም ውስጥ ነው የምትኖረው። ዛሬ እንዴት መጣሽ ባክሽ? ናፈኩሽ እንዴ? አልኳት። አንተ ደግሞ ምን የሚናፈቅ ነገር አለ? ከርባና ቢስ ድርሰቶች ከአዝግነት በስተቀር። እና እንዴት መጣሽ? ትናንት ከነቤዛ ጋር ነበር ያደርኩት። ቤዛ ጓደኛዋ ናት። እና ለቤዚ ድንገት ስለ አንተ አንስታ ስለምትጽፋቸው ነገሮች እያወራችኝ ሳለ እነሱ ግቢ ውስጥ ለ13 ዓመታት ያህል ላዳ ውስጥ ስለሚኖረው ሰውዬ ታሪክ ትንሽ ነግራኝ ለምን ነግረሽ አይጽፈውም አለችኝ። እኔም ታሪኩ ስለመሰጠኝ ሰውዬውን አንድዬ ስለሚግባባው አንድዬ ማለት ያው የቤዛ ባል በሱ በኩል አግኝተኸው አውርታችሁ ብትጽፈው የሚጠቅም ስለመሰለኝ ነው። አንዳንዴ ለካ ሰይጣንም ደግ ይሆናል። ድሮውንስ መልአክ አልነበረ እንዴ? መቼም ሙሉ በሙሉ ክፉ አይሆን። የቀረችውን እንጥፍጣፊ ደግነት ልክ እንደ ዛሬው ሸነጥስ ያደርገው ሳይጠቀምባት አይቀር ብላኝ ስለ ሰውየው ቤዚ የነገረቻትን ተባራሪ ወሬዎች ነገረችኝ። ቤዛ ከአንድዬ ጋር እናቱ ቤት ቄራ እየኖሩ ለሱ ለስራ እንዲቀርበው አሁን ያሉበት መገናኛ ተከራይተው መኖር ከጀመሩ ገና አንድ ወራቸው ነው። ቅንዝርዬ ስለ ሰውየው የነገረችኝ ብጭቅጫቂ ታሪኮችን ለመጻፍ የሚነሽጡ ስለነበሩ የጓደኛዬ ዳኒ ሹሩቤን ታሪክ ለጊዜው ገታ አድርጌው ቦታውን እንድታሳየኝ ተያይዘን ወደ መገናኛ ከነፍን። ውበት ህንጻ ጋር ስንደርስ ከጥቂት ዓመታቶች በፊት ያው የመገናኛ መመኪያ ፎቅ ነበር። ከታክሲ ወርደን በቤቴሌም ፕላዛ ጀርባ ባለው የውስጥ ለውስጥ መንገድ በሰንላይት አድቨርታይዚንግ ጋር ወይንም የመንገድ ትራንስፖርት መግቢያ ባለበት ሄደን በገባኦን ሆቴል ውስጥ እንደገባን ቤዛ የተከራየችበት ግቢ ውስጥ ደረሰ። ድሮ ቤቴሌም ፕላዛ ከመሰራቱ ከዓመታት በፊት እኔና ዘሩን ከቤቴሌም ኬክ ቤት ጎን ካለው የህፃናት ልብስና ጫማ መሸጫ ሱቅ በር ላይ የሚጣሉትን ለማገዶ የሚሆኑ ካርቶኖች ለቅመን በዚያው መንገድ ላይ ስናልፍ ድልድዩ አጠገብ ካለው ቤት ውስጥ ሁለት ዝሆን ዝሆን የሚያካክሉ ውሾች ስለነበሩ በላብ ተዘፍቀን ነበር የምናሳልፈው። ዘሩን እንኳን ያለ እናት ያለ አባት ያሳደገችኝ ሾላ ላይ ተፍጨርጭሮ ዛሬ ሰው ሆኗል። አንዳንዴ ሳገኘው ድሮ ጌራ ቪዲዮ ቤት ስንገባ እንዘፍነው የነበረውን ዘፈን ግጥሙን ቀይሮ እንዲለኛል። ሁሉ አልፎለት ጃጓር ሲነዳ ወንዴ ብቻ የቺስታራዳ እንደው ምን አይነት እንከፊውን ቁፍጥር ነው። በሚካኤል የት ይደርሳል የተባልኩ የድድ ማስጫለል ልጅ ጥበብ ጥበብ ብዬ ኪሴን ሸረሪት አደራበት ይወላችሁ ዋሌት በገንዘብ ረሃብ አዛጋ አላችኋለሁ። ቤዛ የተከራየችበት ቀይ ብረት በር ግቢ ውስጥ ስድስት አባወራዎች ይኖራሉ። ከተከራዮቹ ውጪ ሁለት በግቢ ውስጥ ሌላ ሚጢጥዬ ግቢ ሰርቷል። ስንት በሮች አልፎ ይሆን መኝታ ቤታቸውን የሚገቡት? ይህን ያህል ድንጋይ ከምረው ራሳቸውን ያጠሩት የሚበሉትን እንዳናይባቸው ነው ወይስ የበር ብዛት ከምት የሚያስጠል መስሏቸው? አጅሬ ሞት እንደሆነ የሁሉ የተዘጉ በሮች ቁልፍ አለው። ከንቱ ድካም ነው ባካችሁ። ታዲያ ከአንደኛው ሚጢጢ ግቢ በር 4-5 ሜትር ፈንጠር ብሎ ጎማዋ ተንፈስ ብሎ በቸርኪዎቿ ብርታት የቆመች ጣሯ ላይ አረምና ሳር የበቀለባት ኮፈኗ ላይ በቀዩ የስኳር ማዳበር የታጠበ አተር ሽሮ የተሰጣባት ሁለመኗ እንደ ኢትዮጵያ በቀማኞች ተቦጥቦጦ ሳትንቀሳቀስ በቁሟ ለዓመታት ማንቀላፋቷን ማዲያታሙ ሰማያዊ ቦዲዋ ያሳብቅባታል። ውስጧ በመሮያ በኩል ያለው አሮጌ ወንበሯ ብቻ ነው የቀረው። ይቺ ሀገርስ ከቤተ መንግስቱ ወንበር ውጪ ምን የቀራት ነገር ነበር? መስታወቶቿ በሙሉ በአቧራ ስለተሸፈኑ ውስጧ ጥርት ብሎ አይታይም። ሰውየው 13 ዓመት ሙሉ እዚች አሮጌ ላዳ ውስጥ መኖሩን ከሰማው በላይ አስደንቆኝ፣ እናም ኮንሽስ ሆኜ ወደ ላዷ እየተጠጋው ሳለም ቅንዝርዬ ከኋላ ሆና ወንዴ ብላ ጮኻ ስትጠራኝ እርምጃዬን በቃላቶቿ ገታቻቸው። ምን ሆንሽ እንዴ? ያመሃል እንዴ? ላዳዋ ማለት እኮ መኖሪያ ቤቱ ናት። እንዴት ባለቤቱ በሌለበት ሳታስፈቅደው ዘው ብለህ ልትገባ ያምራል? አሁን እንዲህ ስታደርግ ቢያይ ኖሮ ግቢዋን በአንድ እግሯ ነበር የሚያቆማት። የሰው ዓለም ውስጥ ዘው ተብሎ አይገባም፣ ዘው ተብሎም አይወጣም። እሺ አድግ እንኳን ስርዓት ልመድ እንጂ። ታዲያ እሷ እኔ ዓለም ውስጥ ለምን ሳታስፈቅደኝ ዘው ብላ ገብታ ዘው ብላ ወጣች? የሰው ልጅ የሚያወራውን ሁሉ እንደማይኖረው ቅንዝርዬ ትልቅ ማሳያ ናት። ለእንደሱ አይነቱ አኮሎ ታላቁ ዮም መኮንን ሁላችን ከሆነን የቋንቋ ፈላስፋ በተግባር መስካሪ ይማኝ እንዳይጠፋ ብሎ የዘፈነው እንደሚቆላ ኑግ እየተንጣጣችብኝ እንዲሁም እየተመናቀረች እጄን ይዛኝ ቤዛ ወደ ተከራየችበት ቤት ገባን። ቤዛ ፊቷም ሆዷም ማርግዞ ከአንዱ ዓለም ጋር በማላቀው ምክንያት ተጣልተው ሁለቱም በንዴት ጅን እየጠጡና እያጨሱ አገኟቸው።
ክብሪት እየተቀባበሉ ሲያጨሱና መለኪያቸው ሲጎድል በየተራ እየተቀዳዱ ሲጠጡ ሳይ በነደት ሰበብ ሱሳቸውን እያስታገሱ እንደሆነ ገባኝ። ሰላም ከተባባለም በኋላ በስንት ጉትጎታ ሁለቱን ስናስታርቃቸው ደግሞም በደስታ ሰበብ ከቀደሙ በባሰ ማጨስና መጠጣታቸውን ቀጠሉ። የስምንት ወር ጉዞና ለሱሶች ያለመታከት እየሰገደች የሚወለደው ልጅ ጤነኛ ከሆነ ፈጣሪ ታምሮ ያልቀበተም ከማለት ውጪ ዝም ነው ምለው። ከዛላችሁ አንዳንድ ተራ ግን ለኑሮ ጣዕም የሚሰጡ ጨዋታዎችን ከተጫወተም በኋላ ስለሰውየው ጠየቅኩት። አንዴ አሁን ስመጣኩ ላዶ ውስጥ የለም የት ሄዶ ነው? ወደ ስራ ሳይደቀርም ጥቂት ቆይቶ ይመጣል። እሺ ካለኝም እንዲያናግርህ ለማድረግ ሞክራለሁ አለኝና ለሱና ለሚስቱ ጅኑን እየቀዳ ቤዛ ቡና ልታፈላ ጉድ ጉድ ያለች ቀንዝርዬ በ1100 ስልኳ ጌም ትጫወታለች። የፈረደበት ስኔ ክባቡን እንዲነጥብ ለመብላት 2 4 6 8 ቁጥሮች ወዲህ ወዲያ ያደረገች ስታንገላታቸው ተማሮባት ወጥቶ እንዳይነድፋት ብዬ ያሰብኩ ጃጃላለሁ። ለነገሩ ባብ ለባብ ይተያያል ካብ ለካብ ሲባል እንጂ ይነዳደፋል ሲባል አልሰማንም። ሰውየው ስራ ይሰራል እንዴ ስል ተናገሩ። ቅንዝር እያልነገረች ምኑን? 4 ኪሎ ሰብለ አሳ ቤቱ ታውቀዋል አይደል? አዎ አውቀዋለሁ። እዛ መደዳ ያለው ካፌ እሱ መሆኑን ልክ የሀገራችን አክተሮች ሁሉም ፊልሞቻቸው ላይ ሲደነግጡ እንደሚሉት ጮክ ብዬ ምን አልኩት። አንድዬ የሚሰራው እዛ ካፌ ውስጥ በአስተናጋጅነት ነበር። እና ታዲያ እሱ የዛ ካፌ ባለቤት ስለሆነና በማላቆ ምክንያት ስለሚወደኝ ነው እኮ እዚህ መሃል መገናኛ ላይ ቤት ተከራይቶ ቀለብ እየሰፈረ የሚያኖረኝ ጌታዬ፣ እንጂ በዚህ ኩላሊትን በሚቆላ ኑሮና ሐሞትን በሚገሸልጥ የቤዛ ንዝንዝ በስድስት መቶ ብር ደሞዝና ሀበሻ ወባ እንደያዘው ሰው እጁ እየተንቀጠቀጠ በሚወረውርልኝ ሽርፍራፍ የሳንቲም ቲፕ እንዴት መኖር የምችል ይመስላል ወዳጅ? ታዲያ ባለፈው እዚህ የተከራዩት ለስራ እንዲቀርበኝ ነው ለምን አለኝ ስል በወዲ ያሰብኩ። እና ሀብታም ነው እያልከኝ ነው ወንዴ? የምነግረ ነገር ላዳውን ራሱ ከ13 ዓመታት በፊት ለዚሁ ተግባሩ ሲል ከአከራያችን በ7000 ብር ገዝቷት ነው ምል። ለየትኛው ተግባሩ? ከራሱ አንደበት ተሰማው የለ እንዴ? ምን አስቸኮለ? ተግባሩን በዚህ ሰዓት ለኔ ነግሮኝ ነበር፣ ግን እናንተን ያው ስፔንስ ለማድረግ ስል ነው እስካሁን ያልነገርኳችሁ። መቼም ብልጥ ነኝ አይደል? ቆዩ ትንሽ። አንድዬ በግርድፉ የሰውየውን ታሪክ እየነገረኝ እኔም የማያባራ ጥያቄን እያዘነብኩለት ከሰዓታት በኋላ አመሻሹ ላይ ሃይኮፒ ሳምሰንግ ዶስ የሆነውም ስልኩ ጮኸች። ቁጥሩን አየውና እሱ ነው መጣው ብሎኝ ወጣ። ያለውበት አንድ ክፍል ቤት ውስጥ ቡና የተጠጣበት ስኒ ሳይታጠብ የትም ወድቆ ትንሽዬ መሳቢያ ያለው ነጩ የጣውላ ረከቦት ከጀቦናውና ከስኒው በፈሰሱ ቡናዎች እንደተጨመላለቀ ፍቱን እንደሆነ ወለሉ ላይ የተጣለው የስኳር ማስቀመጫ ውስጥ በቅንዥብ ያው ጥዝ እያለች እየዞረች ያው የአህያና የፈረስ ልጅ በቅሎ እንደምትባሉ ልጅም ንብና ዝንብ ተዳቅሎ የፈጠሯት በቅንዥብ ናት ብዬ ነው። በእንደዚህ የምትባል ፍጡር ግን ያው ዓለም ላይ ያለችውን እኔ አላቅም። የበላንበት መደቡ ነጭ የሆነ ባለትሪ አበባ ያው መመገቢያ ትሪ ላይ ግን አበባ መሳል ጥቅሙ እንደሆነ አላቅም። ብቻ በወጥ እንደጨቀየ ባሊውን ተደግፎ ቆሟል። ጅን የጠጡበት መለኪያን ጥፍጣፊ መጠጥ እንደያዘ አንደኛው ወርቆ ተደፍቷል። ውስጡ የሆነች በደንብ ልለያት ያልቻልኩት ነፍሳት ገብታ ትወራጫለች። ነፍሳቷ የመለኪያው አፍ መውጫዋ ሰፊ መስሏት እየታየት አጥንት አልባ በሆነው ገሏ ጅን ውስጥ እየተነሳች ትፈርጣለች። ልክ ድሮ ቅንዝርዬ ከሱስ መውጫ ቀዳዳው ሰፊ መስሎ እየታያት እዛው እየተብኳኳች ትፍጨረጨር እንደነበረው የጅኑ ጠርሙስ ህይወት አልባው እንደሆነ የኮንዶሚኒየም ፎቅ ብቻውን ተገትሮ ቆሟል። ክዳኑ ግን የት ሄደ? ቤዛና ባሏ ያጨሷቸው የሲጋራ ቡሾች በጠንካራ እግሮች ተደፍጥጠው እንደ ሀገሬ ወጣቶች የትም ተበታትነው ተጥሏል። ይህ ሁሉ የቤቱ የጽዳት ጣጣ የሚመለከታቸው ቤዛና ቅንዝርዬ እንደ ፓርላማ ሰዎች ባልሰማ ባላየ ብለው ጥቅም አልባ የሆነ ወሬ ይሰልቃሉ። እኔም ጥጌን ይዤ የኑረዲን ኢሳን ግጥም ለራሴ ያነባለሁ። እኔ ምን አገባኝ የምትሉት አረግ እሱ ነገው አገሬን ያረዳት እንደ በግ የሚል ግጥም ልጽፍ ብድግ አልኩኝና ምን አገባኝ ብዬ ቁጭ አልኩ እንደገና ይላል። ጥቂት ቆይቶ ወንድ የሚለው የአንዱ ዓለም ድምፅ የቤቱን ግድግዳ ጭቃና ጭድ አልፎ ሳጋዎቹን ሰርስሮ በምስር ኮላ ተበጥብጦ የተቀባውን ጀሶ ፈልፍሎ አየር ላይ ጥቂት ተንሳፎ ጆሮ ውስጥ ፍስስ እያለ ገባ። ውስጥ እንደሆንኩ አቤት አልኩ። እዮብ ሊያወራ ፈቃደኛ ነው መሰለኝና አለኝ። በደስታ ፍንጥር ብዬ ከቤት ወጣው። ሰውጣ ግን 13 ዓመታት ሙሉ ላዳ ውስጥ ነው የኖረው ተብሎ የተወራልኝ ሰውዬ እኔ ከጠበቅኩት ፍጹም ተቃራኒ ሆነብኝ።
ሰውየው እንደጠበቁት እብድም ሆነ ራሱን የጣለ ሰው አይደለም። እንዲያውም በተቃራኒው ኩል የሆነ ሰው ነው። እድሜው 40ዎቹ አጋማሽ ላይ ያለ፣ ጸጉሩ ገብስም ሆኖ እንደ አንቀጽ ገባ ብሎ የሚጀምር እንደ ፓፓዬ ደንቦጭ ቦጭ ያለ ጉንጭ ያለው፣ ያው ግን ጺም የሚባል ነገር የለውም። ዛጎል የመሰሉ ትልልቅ አይኖች ያሉት፣ ሰውነቱ ደልደል ያለ ነው። ከላይ ቡናማና ነጭ የሆነ እጀ ሙሉ ስትራይፕ ሹራብ ለብሶ ላዩ ላይ ግራጫ የሆነ የሱፍ ጃኬት ተደርቧል። ከስር ጥቁር ጨርቅ ሱሪ አድርጎ ሾለል ያለ ቆዳ ጫማ ተጫምቷል። ያው ቁመት አጭር አይደለም። ጎንበስ ብሎ አክብሮት ሰላምታ ሰጠኝ። ሲጠገኝ ከአፍ ውስጥ በማስቲካ የተለወሰ ትኩስ ሲጋራ ሸቶኛል። ጥርሶቹ እርድ እንደጠጣ ሰው እየበጨጩ ናቸው። በቃ አውሩ ብሎን አንዱ አለም ወደ ቤት ውስጥ ገባ። እዮብ ከፊት ለፊት ሆኖ ወደ ላዷ ሄድን። እንደምታያት ቤታችን ለአንድ ሰው ብቻ ተመጥና የተሰራች ናት። እኔን ብቸኛዋ ወንበር ላይ ያስቀመጠኝ። ለካ ወንበር ምን ቢያረጅ ከተቀመጡበት ተነሱ ተነሱ አይልም። ለምን 27 ዓመት አይሆንም? እሱ ኋላ ወንበር ያለበት ቦታ ላይ የተነጠፈ ፍራሽ ላይ ተቀምጦ ስትሮበሪ ስትሮበሪ የሚል ኤር ፍሬሽነር ነፋ። ዳሽቦርዱ ላይ ሮትማን የሚል ጽሑፍ በሰማያዊ ቀለም የተጻፈበት የሲጋራ መተርኮሻ፣ ሁለት የሻይ ብርጭቆና አንድ አነስተኛ ፔርሙዝ እንዲሁም እቴሜት የሎሚ ሽታ የሚል የአዳም ረታ መጽሐፍ ተቀምጧል። የጦስኝ ሻይ እወዳለሁ፣ ልቅዳለህ አለኝ። እሺ አልኩት። ወደ ቢጫነት የሚያደላ ውሃ ቀለም ያለው ሻይ ቀዳልኝ። ለራሱም ቀርቶ መጠጣት ጀመረ። እዚህ ውስጥ ምግብ ታበስላለህ ማለት ነው ስል ጠየቅኩት። ኧረ እኔ አላበስልም፣ ሻዩንም እሷ ናት አፍልታ ያመጣችልኝ። እሷ ማናት? አምልጦት እንዳወራ ሰው ፊቱ ላይ ደማማቅ የድንጋጤ ስሜቶች አነበብኩ። ደግሜ ብጠይቀውም እንደማይነግረኝ ከሁኔታው ስለተረዳው ዝም አልኩ። ይቅርታ ስምህ ማን ነው ያልከኝ? ነገርኩት። ምንድነው የምትሰራው? የሙሉ ጊዜ ጸሐፊ ነኝ። አሪፍ ነው፣ ግን እዚች ሀገር ላይ ደራሲ ብቻ ሆነ መኖር ከባድ ይመስለኛል። ምን ታደርገዋለህ? ያው ልክፍት ነው የተሰጠህበት ነገር ከሆነ ያው ከባድ መስዋዕትነት የሚጠይቅ ቢሆንም ደስ ይላል። አንተ የሚጠበቅብህ ዋጋ ለመክፈል ግን ዝግጁ ነህ? ያው እንደ አቅሜ እየታገልኩ ነው እንግዲህ አልኩት። ገና ልጅ ነህ፣ በርታ። እሺ እኔን ለማግኘት ለምንድን ነው የፈለከው? ያው እንደነገርኩ ጸሐፊ ነኝ። ጌታ ከፈቀደ ደግሞ በዚህ ዓመት መጽሐፍ የማሳተም ሀሳብ አለኝ። ብዙ ጊዜ እኔን የሚመስጠኝ በእውነተኛ ታሪኮች ላይ የተመሰረቱ ጽሁፎችን መጻፍ ነው። እናም አንድዬ ስላንተ 13 ዓመታት ሙሉ ላዳ ውስጥ እንደኖርክ ስለነገረኝ አግኝቼ ላዋራ ጓጓኝ ስለው የሆነ ትርጉም ያልገባኝ ምጥን ፈገግታ ፈገግ አለና፣ ወንድሜ እዚች ዓለም ላይ ሁለት የማይለወጡ ህጎች አሉ። አንደኛው ለውጥ ሲሆን፣ ሁለተኛው ደግሞ የጊቭ ኤንድ ቴክ ህግ ናቸው። ማንኛውም ነገር ስትቀበል አንተም ተመጣጣኝ የሆነ ነገር መስጠት መቻል አለብህ። ለዛ ነው ብሮች ላይ ለአምጪው እንዲከፈል ህግ ያስገድዳል የሚል ጽሁፍ የተጻፈው። እናማ እኔ ለአመታት በስቃይ የኖርኩትን ህይወቴን አሳልፌ ስሰጥ አንተ በምትኩ ተመጣጣኝ የሆነ ልትሰጠኝ የምትችለው ነገር ምንድን ነው? ጥያቄ ያልጠበኩት ስለነበረ የአይምሮ የመልስ ምንጭ ደረቀ። ልክ ግራ እንደገባሁ የማትሪክ ተፈታኝ ኮርኒስ አልባው የላዷ ጣሪያ ላይ አፈጠጥኩ። በላምን ነው ምን ነው ዝም አልከ? ሲል መልሶ ጠየቀኝ። አይ ማለቴ ያልጠበኩት ነገር ስለሆነ ነው። ዝም ብሎ ለጥቂት ሰኮንዶች አየኝና ስንት ዓመት ነው ግን አለኝ። 24 ዓመት ሙሉ በዚች ምድር ላይ ስትኖር እንዴት ሰጥቶ የመቀበል ህግ ሳይገባ ቀረባከ? እኔ ከ13 ዓመታት በላይ ያሳለፍኩትን የሰቆቃ ህይወት ብነግር ምን ታደርገዋለህ? ያው መጽሐፊ ላይ አካትተዋለሁ። ከዛስ? እንዴት ከዛስ? ከዛ አንተ የአንባቢዎችን ቀልብ በሚስቡ ጽሁፎች ዝነኛ ትሆናለህ፣ ሀብት ክብር ታገኛለህ። በእኔ በኢዮብ ትከሻ ላይ ተንጠላጥለህ ቁስሌን ረግጠህ የስኬት ማማ ላይ ትወጣለህ። ከዛ እኔን የሚያውቁኝ ሰው ሁሉ ከንፈሩ ሲመጥልኝ ይኖራል። ዝም አልኩት። እሱ ግን በስሜት ሲያወራ ልቡ ለአይኖቹ ብቻ እንደሚረጭ ይመስል ነጠብጣብ ጮማ ያለበት ጥሬ ስጋ መሰለ። አታወራም እንዳይ? ኧረ አወራለሁ፣ ያው ከጠበኩት ውጭ የሆነ ነገር ስላወራኸኝ ነው። ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ ይል የለ መጽሐፉ። እንኳን ደራሲ ሆነ አይደለም ተራ ሰውን ብትሆን ችግሮች ይገጥሙኛል ብለ በማሰብ ብዙ መልሶችን አዘጋጅተ መጠበቅ ይኖርብሃል። መልስ አጣሁኝ። ዳሽቦርዱ ላይ የተቀመጠውን የጦስኝ ሻይ ቀመስኩት። ቀዝቅዟል። ሻዩን ስቀምሰው ቅዝቃዜው ሰውነቴን ውርር ስላደረገው ፊቴን ሳጨማድደው አይቶ ብርጭቆ ውስጥ ያለውም በመስኮት ደፋውና አዲስ ትኩስ ሻይ ቀዳልኝ። ከዛ ለደቂቃዎች ሁለታችንም ዝም ተባባለን።
ሰዓቱም እየመሸ ስለሄደና ላዳ ውስጥ ያለው ጸጥታ ሰላማዊ መስሎ ስለታየኝ ጉሮሮዬን ጠረግ ጠረግ አድርጌ እና ዮብ ታሪክ ልታጫውተኝ ፈቃደኛ ነህ? አልኩት። ፈቃደኛ አይደለሁም። ፊቱ ላይ ደስ የማይል ስሜት ያነበብኩ መሰለኝ። ኦኬ ችግር የለውም። ለማንኛውም ለሻይ ግብዣ አመሰግናለሁ። አሁን ስለመሸ ወደ ቤት መሄድ ይኖርብኛል። አሳብን ከለውት ከዳግመኛ እንገናኛለን ብዬ ከመኪናው ልወርድ ስል የጃኬት ኮሌታዬን ሳብ አድርጎ ጎተተኝና በሩን ዘጋው። እዩ ምን ሆናል? ስለው ከኪሱ ውስጥ ላይተር አወጣና ወደፊት አስጠግቶ ለኮሰው። ላይተሩ አሁን ምን አይነት ስሜት እየሰጠ ነው? አለኝ ሹክሹክታው ቀልብን በሚገፍ ድምጽ። ለስለስ ያለ ሙቀት አልኩት። የአይኖቼ ምራቅ በፍርሃት እየዋጥኩኝ ቅንድብን በሳቱ ብነካውስ እንዴ ያቃጥለኛልሃ? ጮኩኝ። አየ የኔም የሰቆቃ የህይወት ታሪክ ከሩቁ ለሚያየው ሰው ልክ እንደ ላይተሩ መሳጭ ለስለስ ያለ ሙቀት የሚሰጥ ታሪክ ነው። እንደኔ ስትኖረው ግን እያቃጠለ መላካለ ላይ ዘላለም የሚቆይ ጠባሳ ያኖርብሃል። እሺ ይገባኛል እኮ ለዛም ነው ካልፈለክ አትንገረኝ ያልኩ ስለው አንገቴን ለቀቀኝ። የኋላ በሩን መስኮት ከፍቶ ትንባሆን ማጨስ ጀመረ። ላዳ ውስጥ የኤር ፍሬሽነር ሽታና የሲጋራው ሽታ ቦታ ልቀቅልኝ ያለቀለን በመባባል የፈጠሩት ስውር ጸብ፣ የሽታዎች ጫጫታም አፍንጬን አደነቆረኝ። ወንድሜ ዝም ብዬ አጉል ኦቨር አክት አድርጌ አስደነገጥኩ አይደል? ይቅርታ። ኧረ ምንም ችግር የለውም። ኡጋንዳ የመልክ ካላቸው ከናፍሮች ውስጥ እየሸሹ የሚወጡት የሲጋራ ጭሶች ላዳዋን በቁጥጥራቸው ስር አደረጓት። እዚች ዓለም ሁሌም መልካም መዓዛዎች እጣፈንታቸው መሸነፍ ነው፣ ምክንያቱም ጊዜው የክፎች ነውና። ታውቃለህ ወንድሜ፣ ከመጀመሪያዋ ሚስቴ ጋር አብረን እየኖርን በተጋባን ገና በሁለተኛ ወር ፈትቻት ነበር። እሷ ቂጥቂጥ ስር ሱክ ሱክ ስል እድሜን እንደዛ ነበር የገፋሁት። እሷ ማናት ልነግረ ነው? ጥድፍ ጥድፍ እያልክ በእድሜ ያለመብሰልን አታስፎግር አባቴ። እናል ያኔ ብታያት እኮ ነጫጭባ አህያ መሰለች ፍጡር ነበረች። አመዳም ሽቦ ጸጉሯን በቢጫ የብር ላስቲክ የምታሲዝ፣ ከጸጉር ጌጡ ያፈነገጡት ደግሞ እንደ ቀንድ የሚቆሙባት ሚኒስከርት የሆነውም የመስተንግዶ ዩኒፎርም ስትለብስ ባቷን ለማውዛት የአስር ሳንቲም ቫዝሊን የማይበቃት፣ ለአመታት ኮንጎ ያደረገችበት እግሯ የጫማዋን ቅርጽ ይዞ ጣቶቿ እየነፈረቁ ሙጀሊያም ነበረች። የመዳፏ ሸካራነት የቀን ሰራተኛ ወንዶችን ያስንቃል እያሉ ጓደኞቿ የሚያሟት አይነት ነች። ሆዷና አንገቷ የማይለይ ቅርጽ አልባ ፍጡር፣ መቀመጫዋ የወንድን ስሜት የሚያነሳሳ ሳይሆን በተቃራኒው የሚያኮማሽሽ ነው። በፉንጋዎች ውድድር ላይ እንኳን ብትወዳደር መስፈርቱን ማሟላት የማትችል ጅብ ፍጡር ነበረች። ያኔ እንደ ዛሬው የካፌ አስተናጋጅ ስትሆን መስፈርቱ ውበት አልነበረምና የመጀመሪያ ቀን አዳፋ ሸብሸቦ ባለ አበባ ቀሚስ ለብሳ ልትቀጠር ካፍቴሪያ ስትመጣ፣ አይዞሽ አንቺ በርትተሽ ከሰራሽ ይሄም ቀን ያልፋል ህይወትሽም ይቀየራል ብያት ነበር። የዛሬ የእኔን ህይወት ቀያሪ ግን እሷውን አረፈችው እንጂ። ስራ የጀመረች ጊዜ በጸጉሯ መዳምነት አፍራ ሻሽ ስታረግ ከደሞዝሽ የሚቆረጥ ብዬ ኮኮስ ቅባት ገዝቼ ሰጥቻታለሁ። የሚገርም ነገር በወሩ ግን እንኳን የኮኮሱን ብር ልቀበላት ይቅርና ከሰራተኞቹ ሁሉ ትልቁ ክፍያን ያገኘችው እሷ ነበረች። ለምን ያን ሁሉ ገንዘብ እንደሰጧት እሱ ያውቀው። እንደው ሲያስቡት እንኳን ግርም እኮ ነው የሚለው። ለአምስት ዓመታት ሙሉ ደጅ ጠንቼ ግቢ ገብርኤል ዣንጥላ ተስዬ ያገኘኋት፣ ዘቢብ ኬክ ያለችበት ድረስ ሄጄ እያበላኋት፣ ዛሬ እንዲህ ሊያስጠላት የኔ በፍቅር ነበርም ያኔ በፍቅር ነበር የምትወደው። በነገራችን ላይ ከዩኒቨርሲቲ ማስተርሷን በሶሺዮሎጂ በማዕረግ የተመረቀች ቆንጆ ለመባል ጥቂት ነገር የሚጎላት ሚስቴን አይኗን አንዳንዴ ሸውረር ስለሚያረጋት ልቤ ዘንግቶ እንዴት ለሷ ሊማረቅ እንደቻለ ሳስበው ዛሬም ድረስ ያልተፈታ እንቆቅልሼ ነው። ሚስቴ ይህንን ያወቀች ጊዜ ልቡ ከተመለሰ ብላ የሆነ ሰሞን ላይ ልክ እንደሷ ራሷን መጣል ጀምራ ነበር። የባሳ አማረባት እንጂ እኔ ግን ያደቆነ ሰይጣን ሳያቀሰሰ አይለቅም እንዲሉ አይኖቼ የጎጆ ጌጥ ገመና ከታች ሚስቴ ሊያዩዋት ጊዜ አልነበራቸው። እዮባ ምንድን ያጎደልኩብ እስኪ ንገረኝ አለችኝ። ትዙዬ ሙች ምንም የሚያጎደልሽብኝ ነገር የለም፣ አንቺ ሁሌም ከምፈልገው በላይ ነሽ አልኳት። እንዴ እና ታዲያ ለምን ልብ ሸፈተ ትለኛለች። መስሎሽ ነው አልኳት፣ አይኔን በቅርንፉድ አጥቤ። መስሏት እንዳልሆነ ግን እኔም እሷ ማሳምረን እናውቅ ነበር።
የተዳራችን መሰረት የሆኑትን ሶስቱንም ጉልቻ ፍቅር መታመንና መከባበር በውስለታ መዶሻ ፍርክስክሳቸውን እያወጧቸው እንደነበር ካላፊ አግዳሚ እንኳን የተሰወረ አልነበረ። የሚቀርቡኝ ሰዎች የወርቅ ፍልቅላቄ መሰለች ሚስትን ተተ ከዚህ ከጥፍጥሬ ጋር የምትወሰልተው ምንዋን ወደሆነው ሲሉኝ ባፌ ስለምንድን ነው የምታወሩት ይያልኩ ምንም እንዳላጠፋ ሰው አደርቃቸው ነበር። ልቤ ግን ምንዋን ነው የወደድከው ለሚሉ አሰልች ጥያቄያቸው ሰውን ለመጥላት እንጂ ለመወደድ ምንም ምክንያት አያስፈልግም ይያለ ደሰኩርልኝ ነበር። የመጀመሪያ ቀን ካፌው ፎቅ ላይ በሚገኘው ቢሮ ተቀምጬል። አሁን ያው ፎቁ ኢንተርኔት ካፌ ሆኗል። ኢንተርኔት ካፌ ሳይሆን እንደሌሎቹ የኮምፒውተር ቤቶች ፌስቡክ ካፌ ሆኗል። አክቹሊ በመስታወት ውስጥ አሻግሬያት አለው። ገና ለሥራው ጀማሪ ስለነበረች ስትደነባበር አስተዋልኳትና ወደ ቢሮ ያስጠሯት። ከዛም መደናገጥ እንደሌለባት ምክር ቢጤ ሰጧት። በተቃራኒ ቀልጣፋ መሆን አለብሽ አልኳት። እሺ ልትለኝ በፍርሃት ካቀረቀረችበት ቀና ስትል አይን ላይን ተጋጭን። ያንን አስተያየቷን እንዴት እንደምገልጽልህ አላውቅም። አንተም እንዴት ልትጽፈው እንደምትችል የማውቀው ጉዳይ የለኝም። ብቻ የሆነ አከራካሪ የሚሰብር አስተያየት ነበር ያየችኝ። ማጅራትን መቶ አንገት የሚያስደፋ አይነት። ከዛ በኋላ ምን የሚል ቃል ይሆን የተናገርኳት እንጂ አላስታውስም። ግን ምንም አይነት ቃል ከአንደበት የወጣ አይመስለኝም። እንዲያው ዝም አልኳት እልሃለሁ። አይ አይ ዝም ማል አልኳት። በሚያወራ ዝምታ እያናገርኳት ነበር። በአፌ ሳይሆን በእግሮቼ መንቀጥቀጥ የሆነ ነገር ብያታለሁ። እሷ ብቻ የገባት እኔን ግን ያወዛገበኝ ግንባሬ ላይ ችፍ ባሉት ላቦቼ አንዳች ነገርማ ቀበጥ አጥሬባታለሁ። ወዲያው እሷ ከቢሮ እንደወጣች አይምሮዬ ውስጥ እንደ ጎርፍ መፍሰስ ጀመረች። እስካሁን ማን ዘግቶት እንደነበር እግዜር ይውቀው። ውበት አልባነት ውበት ነው እንዴ? እቺ ወይንስ ከቁንጅና በላይ ልብን ትርክክ የሚያደርግ ያልደረስኩበት ነገር አለ? ቆንጆ እንዳልሆነች አውቃለሁ። ሚስቴ እሷን ለመምሰል 900 ትውልዶችን በተከታታይ አስቀያሚ ሆና መፈጠር ይኖርባታል ነው ምል። ታዲያ ከሚስቴ ርግብ ከመሳሰሉ አይኖች በላይ እንዴት የእሷ አይናር የተሸከመ ድፍርስ አይኖች እኔነቴን ሊያስደፉኝ ቻሉ? ልብን ሰርስሮ የሚገባ ከቁንጅና በላይ የሆነ ነገርም አለ? እኔ ሊገባኝ አልቻለም እንጂ። የሆነ ቀን ላይ ከስራ ስትወጣ ሊፍት ልስጥሽ አልኳት። ስትግደረደር እሺ አለችኝ። መኪና ውስጥ እንደገባች የድፍረቷ ድፍረት እራት ለምን አትጋብዘኝም አለችኝ። አፏ ውስጥ ጣዕሙ አልቆ በምራቅ ባህር ላይ የሚዋኘው ጎርበጥባጣ ፖፖቲን ማስቲኳን አየሁት። ጣዕሙ ካለቀ ለምን ታኝከዋለች? አፏን አይደክማትም እንዴ? ነው ወይስ ሴቶች አፋቸው እረፍት ሲያገኝ ደስ አይላቸውም? እሺ የት ወስጄ ልጋብዝሽ አልኳት። በትክክል ግን ቃላቶቹ ከአፌ ተንሸራተው ወደ ጆሮ አፈሰሱ እንጂ እኔ አላወራውም ነበር። ሐምሌ 19 አለችኝ። ፊቷን ወደ ፒያሳ ያዞረችው ቲዮታ መኪናዬን አዙሬ ሽቅብ ወደ ሽሮ ሜዳ ጋለብኩ። ስብሰባ ማዕከል ጋር ስደርስ ወደ ቀኝ ታጥፈን እድሜ ጠገብ ረዣዥም ዛፎች ወዳሉበት ሐምሌ 19 መናፈሻ ገባል። መኪናችን ውስጥ እንደሆንን የበግ ጥብስ አዘዘች። ምግቡን ስታየው እነዛ ቀፋፊ አይኖቿ የባሱኑ ተበለጠጡ። በቫዝሊን አልወዛም ባሉ ኮረኮንች ከንፈሮቿ ላይ ለአጫዋ ተንሸራቶ ሊወድቅ ሲል ባይበሉቧ ሞዥቃ ጠረገችው። እንብላ ሳትለኝ ቁና በሚያህል መዳፏ ጅብ የሚያስቀና ጉርሻዎቿን ወደ ጨጓሯ ሞርወር ጀመረች። እንብላ እንኳን ያለችኝ ምግቡን ካጋመሰች በኋላ ነበር። አመንክም አላመንክም እንደ በቃይ ነገርኳት። ምንም ሳይመስላት የቀድሞ አንድ እንጀራ የመጨረስ ሪከርዷን ለማሻሻል ይመስል ከራሷ ጋር እየተሻማች ትሪው ላይ ለቆሌ እንኳን ሙጫ እንጀራ ሳታስቀምጥ አጸዳችው እላለሁ። ሁሉ ነገሯ ከሚስቴ ተቃራኒ ሆኖብኝ፣ እንደውም የእሷ አስቀያሚ ተግባሮች የትዙዬን አመለሸጋነትና ውበት አጎሉብኝ። ነገር ግን አንድ ያላወቅኩት ነገር ከነምናምንቲዋ እንድቀርባት እያስገደደኝ ነው። ባልወዳት እንኳን ከስሯ እንዳልጠፋ ኪስ ያለው ሽርጥ ያደረገች አስተናጋጅ የበላችበትን ትሪ ልትወስድ ስትመጣ ፊቷ ላይ እንደ ግንድላ የወፈረ ንቀት እያሳየቻት አንቺ ምን ሆነሽ ነው እስካሁን የዘገየሽው አለቻት። ነገ እሷም ሽርጧን ለብሳ ከጠረጴዛ ጠረጴዛ ሱክ ሱክ እንደምትል ከመቼው ዘነጋችሁ? ባክ እዚች ሀገር ላይ ትልቁ ችግር ትልቁ ድሃ ትንሹ እንዳይነቃል ነገ በኔ አፍ ይታሰባል እንጂ አይተገበርም። አስተናጋጇ ንዴቷን በስፖንጅ ፊቷ መጣ አስቀርጣ ይቅርታ የኔ መቤት ስራ ስለበዛብኝ ነው አለቻት። ኤዲያ ምክንያት አደርድሪ ሂጂና ዋይን ይዘሽ ነይ አትላት መሰለ። አስተናጋጇ የትዕግስትን ንቀት ኑሮ ባጎበጠው ጀርባ አዝላ እየጎተተች ሄደች እላለሁ። የሆነ ነገር ልነግራት ፈልጌ ነበር፣ ግን ጭምልቅናዋ ይውጣላት ብዬ ስላሰብኩ ዝም አልኳት። ኋላ ላይ ቦታው ግን ደስ አይልም አለችኝ። እኔ ከዚች እግዜርና ሳጥናኤል ከሚጠየፏት ፍጡር ላይ ነፍሴ ምን አይታ እንደተማረከች እያሰብኩ ቃላት አልተነፈስኩም። በወጡ መረቅ የወረዛው እጇን ተመለከትኩ። እንደ ወረቀት የተጣጠፉ ጥፍሮቿ ውስጥ የተጋገሩ ጥቁር ቆሻሻዎችን አየሁ።
በሱ ጁዋ መብላቷን ሳስታውስ ፉት ያልኩት ወይን ሆዴ ውስጥ ስትገላበት ተሰማኝ። የተቀመጥኩበትን ወንበር ዘርጠጥ አደረገችው። የርሷንም አደረገችውና ያለምንም ማፈር ደረቴ ላይ ተኛች። ቀኝ ጅን የብርጭቆ ወረቀት በሆነው መዳፉ አነሳችና ሽቦ ጸጉሯ ላይ ጫነችው። እንግዲህ እንድዳብሳት መሆኑ ነው። ሷም ሴቶን አረብ ሀገር መሄድ አማራት አሉ። አባዬ እውነታቸው ነው። ጣቶቼ እየቀፈፋቸው በጸጉሮቿ መሃል ወክ ሲያደርጉ በተጋገረ በኮኮስ ቅባትና በፎሮፎር ቦክተው ወጡ ነው የምልህ። አሁን ምን እየተሰማ ነው አለችኝ እንደዛ ሳረጋት። ምንም አልኳት፣ ሁለተኛው ብርጭቆዬን እየጨለጥኩ። ምንም ነገር ግን እየተሰማኝ አልነበረም እውነቱን ለመናገር፣ የሆነ ያላወቅኩት ስም አልባ ስሜት እንጂ። የሰው ልጅ በአንድ ጊዜ መጥላትም መውደድም ይችላል እንዴ? የመማረክም የማንቋሸሽም እኩል እንዴት ሊያስተናግድ ይችላል? እኔ ግን በወቅቱ እልፍ ተቃራኒ ስሜቶችን ማስተናገድ ችዬ ነበር። ከኔ ጋር በመሆን ደስተኛ አይደለህም እንዴ አለችኝ። ነኝም አይደለሁም ስላት ከተጋደመችበት ቀና ብላ አይኖቿን እያጉረጠረጠች እንዴት እባክህ ብላ ጠየቀችኝ። እኔ እንጃ አልኳት። በትዳር ደስተኛ ነህ? ለምን ጠየቅሽኝ? ደስተኛ ስላልመሰልከኝ። አሁን ገና ታሪካዊ ስህተት ተሳሳትሽ። የሚገርምሽ ነገር ፈጣሪ ፍቅር መሆኑን ቸር መሆኑን ትግስቱ የማያልቅ መሆኑን ያወቅሁት በሚስቴ በኩል ነው። ታዲያ በአሁኑ ሰዓት ከኔ ጋር እዚህ ለምን ተገኘ? እኔ እንጃ። እኔም ራሴን እየጠየኩ ያሉት እሱን ነው። ለአልጋ ተመኝተሃል እንዴ? አጉል ፈጣጣነቷ ወገቤን አቅለሸለሸው እልሃለሁ። አይመስለኝም አልኳት። የተዘረጠጠ ወንበሬን ቀና አድርጌ ሶስተኛ ብርጭቆዬን እየጠጣሁ። እሺ ስታኝ ምን ይሰማሃል? እኔ እንጃ አልኩሽ እኮ። የሆነ የማይሰማ ግን የሚታይ ሳቅሳቀችና እና ምን ያስጮሃል አለችኝ። እኔን በንቀት ማናገሯ አበሸቀኝ። ፊቴን ከሰከስኩት። ግን ምን ያደርጋል በአሁኑ ሰዓት አለቀው አይደሉም። ሁለታችንም ጊዜ ጌታው እኩል ደረጃ ላይ ያስቀምጦናል። ወይ ጊዜ ወይ ጊዜ ወይ ወራት ወይ ወራት የነበርን ግልገል ፍየል አባራት ነው ጭውቴው ጌታዬ። ትዙ ትሙት ፊቷ ላይ ያሳየችኝ የማንጓጠጥ ስሜት እስከ ለተሞት ድረስ አረሳውም ነው የምልህ። ትግስት ተቆጣሽኝ እኮ አልታወቀሽም እንዴ አልኳት። እና ብቆጣ ምን ችግር አለው አትለኝ መሰለ። ወሬቿ ራሱ ለጆሮ ስለሚከረፉ ዝም አልኳት። ብርጭቆ ውስጥ ያለውን ወይን ጭልጥ አደረኩት። እሷ ጠርሙሱን አነሳችሁና ጉሮሯን እያንገጫገጨች ምጥጥ አደረገችው። የግንባሯ ደም ስሮች መፍጠጥ ጀመሩ። እስካሁን እየተደብቀው እንደነበር እግዜር ይወቀው። አይኖቿ ከበፊቱ የባሰ ቀሉ። ቀኝ እጇን ቦርጬ ላይ ያሳርፋ ማሻሸት ጀመረች። ሁለመኔ እጇን ለማስቆም ፈልጓል። ግን ያ ያላወቅኩት ወደ እሷ የሚሰበኝ ኃይል ከቁጥጥር ውጭ ሆነብኝ። ታሪኬን የሚያነብሰው ቅንዝር አፍንጫ ላይ ወጥቶብኝ ነው ብሎ ሊፈርድብኝ ይችላል። መቼም ይህን ታሪክ የሚሰማ ሰው ቅንዝር አፍንጫ ላይ ወጥቶብኝ ነው ብሎ ሊፈርድብኝ ይችላል። ወንድሜ ትዙ ትሙት፣ እኔ ግን በዳበሰችኝ ቁጥር ሀፍረቴ እሳት እንደነካው ላስቲክ የባሰ ኩምሽሽ እያለ ነበር። የአንደኛውን የሸሚዜን ቁልፍ ፈታችሁና እጇን አሾልካ ከታ እምብርቴ ዙሪያ ያሉ ጸጉሮችን መደባበስ ጀመረች። የሸካራ መዳፏ ላብ ገላይ ላይ ሲያርፍ የጨቀየው መስሎ ተሰማኝ። በግራ እጇ አንገቴን አቅፋ ወደ ራሷ ሳበችኝና ከንፈሬን ለመሳም ታገለች። የአፏ ጠረን ደስ አይልም ነበር፣ ይገርማል። አትክልት ተራ አትክልት ተራ ይላል ጌቴ። አሳሳም ቄንጣ አታውቅ። ስትታገለኝ በጥርሷ ከንፈሬን ገሽታ ሰነጠቀችው። ይቺ የከንፈሬ ሽንቁር ለትዝታ የነበረችኝ የአምስት ዓመት መታመም በደም መልክ ማፍሰስ ጀመረች። ራሳ መምሽኝ ብዬ ስገፋት ከንፈሬ ስታ የአፍንጫዬን አናት በምላሷ ጎረሸችው። ከሰከንዶች በኋላ ግን መታገሌን አቁሜ እየተንሰፈሰፍኩ ጎረስኳት እልሃለሁ። እጄን በአንገቷ ዙሬ ወደ ደረቷ ውስጥ ልከተው ስል አሁን መሽቷል፣ ይሄን ባሌ ይሄኔ ባሌ ቤት ገብቶ ይሆናል አለችኝ። ደንግጬ ለቀኳት። ወዲያው ባላለሽ እንዴ ስል ጮኩባት። ምን ፌዴራል እንዳየ ጋዜጠኛ ያስበረግጋል? አንተ ሚስትን ቤት ወዝፍ አይደል እንደዚህ ከኔ ጋር አትለይ መሰለ። አላስጨረስኳትም። መኪናዬን አስነስቼ ከሐምሌ 19 እየከነፍኩ ወጣሁ። 5 ኪሎ ጋር ስደርስ አውርደኝ አለችኝ። እኔ ቁልቁል ወደ ካዛንቺስ ተንደረደርኩ። ልክ ካዛንቺስ ቶታል ጋር ስደርስ የወይኑን ብርጭቆና ጠርሙስ እንዳልመለስኩት ትዝ አለኝ። ሂሳብ ራሱ አልከፈልኩም። የእግሮቼ ጥፍሮች፣ የጉልበቴ ሁለቱ ሎሚዎች፣ የጥርሴ ላይ ልማሞች፣ የጨጓራ አሲዶች ሳይቀሩ ሁለመኔ የሚያስበው ስለ ትዕግስት ነበር። ፈጣሪ ሰውን ይህን ያህል አስቀያሚ አድርጎ ለመፍጠር ምን ያህል ዓመታቶች ፈሽቶበት ይሆን ስልም አስባለሁ። ወደ መኖሪያ ቤት ስቃረብ የሚሰነፍ ጠረኗ ከለቀቀኝ ብዬ ገላይ ላይ ሽቶ አረከፈከፍኩ። ጠረኗስ አጠፋሁት። የመወስለት ሽንቁሬ ማሳያ የሆነው ከንፈሬስ በምን ላጥፈው? ከመኪናዬ ወርጄ ቤት ስገባ ያቺ ሰው የመሆኑ ሚስጥር የሆነችው ሚስቴ፣ ያቺ የታማኝነት መለኪያ የሆነችው ትዙ፣ የእኔ ትዝታ
ልክ እንደ ወንዝ ዳር አበባ በቢጫ ቀሚሷ አምራ አጭር ጸጉሯን በጅል ፈርዛ የምግብ ጠረጴዛው ላይ እንደ ባህር ጣን የሚጠስ ለብ ያለ ክትፎ በጣባ አቅርባ ድሮ ፍቅረኛ እያለን ካስቴሌ ስንገናኝ ጋብዛት የነበረውን የደቡብ አፍሪካ ወይን በቂንጥ አሰናርታ ጠበቀችኝ። ገና ሳሎን እንደገባው መሬት ያነጠፈችው ፍራሽ ላይ አበባ መበተኗን አቁማ እንደ ልጅ ተንደርድራ መታቀፈችኝ። ያን ጊዜ ከተጋባን ገና አንድ ወር ቢሆንን ነው። ቤታችን ውስጥ ግን እንደዛ ለታ ሮማንቲክ የሆነ ግብዣ አዘጋጅታልኝ አታውቅም ነበር። ምንም በማስመልከት ነው አልኳት። እንዲያው ዝም ብዬ አለችኝ። እንዲያው ዝም ብላ እንዳልሆነ ግን የኔም የሷም ልቦና ያውቅ ነበር። የራሷ በሆንኩት ባሏ ከትግስት ጋር ስውር ውጊያ እያካሄደች እንደሆነ በግልጽ ያስታውቅባታል። አፈቅርሃለሁ የኔ ውድ አለችኝ። አቤት ይህን ቃል ከሰማሁ ስንት ጊዜ። በደንብ መላመድ ሲመጣ በተለይ ከጋብቻ በኋላ ይህን ቃል ለምን ይሆን የሚረሳው? እስቲ እናንተ ከባለቤቶቻችሁ ወይ ከፍቅረኛችሁ ጋር አፈቅርሻለሁ አፈቅርሃለሁ ከተባባላችሁ ስንት ጊዜ ሆኗችሁ ይሆን? እንግዲህ ጠይቁ ራሳችሁ። በእጅ አትጎርስም ብላ ክትፎን በቆጮና በእንጀራ እያፈራረቀች በአፍ ባፌ ጎሰጎሰችብኝ። አንዳንድ የሸውረር የሚያረጋቸው አይኖቿ ውስጥ ውሃ የመሰለ ጨዋማ እንባ ብሌኗን ለመጋረድ ይታገላል። አይን አይኔን በስስት እያየች እንባዋን ጊዜያዊ ቦይ በጉንጯ ላይ ሰርታ ፈሰሰችው። ምን ሆነሻል ትዙ? አልኳት። ምንም። እርግጠኛ ነሽ ምንም አልሆንሽም? መልስ አሰጠኝ። የተመገብንባቸውን እቃዎች ወደ ኪችን ይዛ ገባች። ጫማዬና ካልሲናው ልቄ ጠረጴዛው ስራ አደረግኳቸው። አንቆኙ ላይ የነበረውን ከረባት ሶፋው ላይ ወረወርኩት። ትዙ በዛው መኝታ ቤት ገብታ ፒጃሜን ይዛ ሊመታ እንደ ህፃን ልጅ ልብሴን አውልቃ አለበሰችኝ። ከንፈሯ ዙሪያ የመሸገው ጥቁር ዝምታ ያስፈራል። በማይታዩ ጥፍሮች የልብ ጆሮ ይዋጠጣል ነው መላ። አበባ የተነጠፈበት ፍራሻችን ላይ ቁጭ አደረገችኝና ለሷም ለኔም ወይን ቀርታ ታፋይ ላይ ቁጭ አለች። ለደቂቃዎች ዝም ተባባል። ከተቀመጠችበት ተነስታ የአስቴር አወቀን ዘፈን በቴፕ ካሴት ተከፈተች። ሚስት አገባህ አሉ ሳዱላ ትንሽ። ማግባቱንስ አግባ፣ ትዳር ጥሩ ነው። አግብቻለሁ አግቢ ሳትለኝ ምን ነው ትላለች አስቱ። እዮቤ አለችኝ መሀል ላይ። ወይ ትዙ አልኳት። አሁንም ግን እንደ በፊቱ ታፈቅረኛለህ? እንዲያውም የአሁኑ አይበልጥም ብለሽ ነው ስላት፣ ታዲያ ለምን ብላ አንገቴ ስር ተደፍታ ተንሰቀሰቀች። እኔም ማውቅ ያቃተኝ እሱን ነው አልኳት፣ ጣቶችን እንደ ደመና የሚለሰልሱ ጸጉሮቿ ውስጥ ከትቼ። ቀና ብላ እንቧን ጠራረገችና ሁሉን ነገር ማወቅ እፈልጋለሁ አለችኝ። ምኑን? ከትግስት ጋር ያደረግከውን በሙሉ። በእኔ ኃጢአት ምክንያት አልቅሰው የማሙና ያበጡ አይኖቿን እያየው ሏሻት አልቻልኩም። ያደረግነውን በሙሉ አንዳችም ሳላስቀር ነገርኳት። ኩሏ እስኪጨማለቅ ድረስ ጭኔ ስር ተደፍታ ፍራሹን እየደበደበች ለምን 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 እያለች አለቀሰች። እኔ ዝም አልኳት። ምን ብዬ ስላወራ ትችላለሁ? እየፈራው ነው አለችኝ ሳግ በተናነቀው ድምፅ። ለምን? አንተን እንዳትነጥቀኝ። ይህን ያህል ማያደራረሰንም ትዙዬ፣ ለትዳራችን ይህን ያህል ጠንቅ ከሆነች ነገ ጧት አባርራታለሁ ስላት አላመነችም መሰል በደስታ ሳመችኝ። ልቤ ግን ትዕግስት ከእኔ ብትርቅ የሚጎልበት ነገር እንዳለ እያሰበ እንደተጨነቀ ነበር። ከዛ ከትዙ ጋር በወይናችን ከተማማቅም በኋላ አበባው ላይ ተጋድመን ፍቅር ለመስራት መንደርደር ጀመርን። እኔ ግን በሳምኳት ቁጥር ትዕግስት እየመጣችብኝ ስሜቴ ቅዝቅዝ አለብኝ። ትዙ ግራ በመጋባት ፒጃማዬን አውልቃ ገለኝ ስትደባብሰኝማ እነዛ ሸካራ እጆቿ በአይነ ህሊኔ እየታዩኝ ሴሎቼ ተቆጡ። አይምሮዬን አረጋግቼ ምንም ነገር ላደርግ ባለመቻሌ በወንድነት ያፈርኩ፣ ሚስቴ ፊት አንገቴን ደፍቼ ተሸማቀቅኩ። የዛሽ ቀን አዳር አዳር እንዳይመስል ትዙ አይኖቿ በስሜትና በለቅሶ ብዛት ድፍርስ ብለው ተኮራምታ ስሜት አልባ ሆና ለመጀመሪያ ጊዜ ጀርባዋን ሰጥታኝ ተኛች። እኔ ስቃዥ ሌሊቱ እንዲሁ ነጋ። በጠዋት እየከነፍኩኝ ትግስትን ለማባረር ወደ ካፍቴሪያ ሄድኩኝ። ቢሮዬ ገብቼ በሄድ ዌይተሩ በኩል አስጠሯት። እየተቅለሰለሰች የውሸት ለማፈር እየሞከረች መጣች። ዛሬ ደግሞ ይባሳ አስቀያሚ ሆና ታየችኝ። እዮብዬ አስጠርታኝ ነበር አለችኝ በአትክልት ተራፏ። ቀና ብዬ አይኗን ማየት እንኳን ስለቀፈፈኝ ጠረጴዛ ላይ እንዳቀረቀርኩ ከዛሬ ጀምሮ ከስራ ተባረሻል
አልኳት። ቀስ ብላ ወደ ጠረጴዛ የመጣችና አንገቴን ቀና አደረገችኝ። ዛሬም ልክ የባለፈው አይነቱን ማጅራት መቻ ያስተያየቷን ነበር ያየችኝ። አይኖቿ አይኖቿን ለማየት ድፍረት አጡ። ወደ ራሷ ሳብ አድርጋኛ ተኩራ ስትመለከተኝ ማታ ለሚስቴ ሞቶ የነበሩ ስሜቴ በሁለመና የተሰራጨ። ጠረጴዛው ላይ ያሉ ወረቀቶችን በታትኜ አጋድሜ እየሳምኳት ሳለ ትዙ ቢሮ የገባች በፌስታሉ ያዘችውን ቆዳ ጫሜን መሬቱ ላይ ለቀቀችው። ለካ ጠዋት ተቻኩዬ በሸበጥ ነበር የወጣሁት። ጸጉሮቿ ከጸጉር ጌጧ አምልጠው የቆሙ መሰለኝ። ደምስሮቿ ጥፍሯና ጸጉሯ ላይ ሳይቀር ፍጥጥ ብለው ወጡ። ለሆኑ ሰከንዶች ያህል ግትር ብላ ቆመችና በሩን ዘግታ ወጣች። ወንድም፣ የሚገርም ነገር በሰዓቱ ትዝታ ስማግጥ ስለያዘችኝ ውስጤ የተፈጠረ ምንም አይነት የጸጸት ስሜት አልነበረም። አንዳችም የበደለኝነት ስሜት አልተሰማኝም። ይሄ ሁሉ ስሜት ግን ለምን ሊሰማኝ እንዳልቻለ ዘግይቶ ነበር የገባኝ። ወይ ጉድ! ምን አለች መሰለ? ትዕግስት መቼም ድፍረቱ አይጣል። በእናት ተዋት፣ እኛ እንቀጥል አትለኝ መሰለ? እጆቿን እንደ ዘንዱ ወገቤ ላይ ጠምጥማ እውነትሽ ነው ትሂዳ አልኳት። እነዚህን ሶስት መርዛማ ቃላት ግን ከአፌ አፍ ይውጡ እንጂ እኔ እንዳላወራቸው እርግጠኛ ነኝ። እኔ እዮብ ትዙዬን ትሂዳ ብዬ አላበሻ ቅጣትም። ከዚች ትዕግስት ተብዬ ጋር ስሆን ከዮብነት ይቀየራለሁ መሰለኝ። ራሷን ወንዷን ትዕግስት እሆናለሁ። ከዛ ትዕግስት በዛ ቁርበት ከንፈሮቿ ሳመችኝ። እኔም አጸፋው መለስኩላት። ዳግም የቢሮዬን በር እንኳን ሳልዘጋ እየተሳሳምን ሳለ ትዝታ ራስ ልጇን እንደረሳች እናት እየበረረች መጣች። የመጀመሪያው አሯሯጧ ሚጢጢዬ ምህረትን ያዘለች ነበር ያስመሰላት። እየተሳሳምን ስታይን ግን ቀለበቷን አውልቃ ወርውራልኝ ወጣች። ሸውረር የሚያደርጋቸው እንባ ያረገዙ አይኖቿ ውስጥ ስርዝ ድልዝ የሌለው ተስፋ መቁረጥ ተጽፎ አንብቤያለሁ። በድጋሚ ሰወሰልት ይዛኝም ምንም አልተሰማኝም ነበር። ሚስቴ ከሄደች ከደቂቃዎች በኋላ ትዕግስት መሳሳሟን አቁማ አሁን ወደ ስራ ልሂድ በኋላ እንገናኛለን ብላኝ ከቢሮ ወጣች። ብቻዬን ቁጭ ስል አይምሮዬ ሊፈነዳ ደረሰ። በሕይወቴ ላይ ምን እንደተካሄደ እንኳን ሊገባኝ አልቻለም። እንደዚህ አይነት አዘቅት ውስጥ እንድገባ እያሴረብኝ ያለው ማን ነው? ስሜቴ፣ ፈጣሪ፣ ሰይጣን፣ ትዕግስት፣ እድሌ ወይስ ሌላ ኃያል ኃይል? የአምስት ዓመት የስለት ፍቅረኛን ትኩስ የአንድ ወር ትዳሬን ላጣው እንደሆነ እያወቅኩ አንዳችም የመከፋት ስሜት እንዴት ሊሰማኝ እንዳልቻለ እየደነቀኝ ነው። እንደውም በተቃራኒው ልቤ ውስጥ የተስፋና የደስታ ስሜቶች እያቆጠቆጡ ነበር። እኔውስ ገብቶ እያሾፈረኝ ያለው ማን ነው? በወቅቱ ልመልሰው ያልቻልኩት ፈታኙ ጥያቄ ነበር። ቢሮ ውስጥ እንደተቀመጥኩ ጉዛን እቃዎች እኔም ሳልንቀሳቀስ ወንበሬ ላይ እንደተዘፈዘፍኩ ምሳ ሰዓት ደረሰ። ከትዙ ጋር ከተጋባን ጀምሮ ደግሞ ፒያሳ ካስቴል ሄደን እንበላ ስለነበር ዛሬ ብቻዬን ስሆን ጨነቀኝ። ልብ አድርግ፣ ጨነቀኝ እንጂ ተቆጨው አላልኩም። ጠዋት ቁርስም ሳልቀምስ ስለወጣው ክፉ የራብ ስሜት እየተሰማኝ ቢሆንም ምንም ነገር መብላት አልፈለኩም። ብሮን ቆልፌ ቁጭ አልኩኝ። ማታ እንቅልፍ ስላልወሰደኝና ራቡ አቅም ስላሳጣኝ ነው መሰለኝ እንቅልፌ ተጫጭኖኝ ተኛሁ። ለምን ያህል ሰዓት እንደተኛው አላውቅም። ብቻ የካፍቴሪያ ያሉ ሰራተኞቼ ያለወትሮዬ ከጠዋት እስከ ማታ ከቢሮዬ ሳልወጣ ማሳለፍ የጨንቋቸው በሩን ሲደበድቡ ነው የነቃሁት። ከፍቼላቸው ሲገቡ ሶስት አራቱ አለቃቸው ስለሆንክ የውሸት ለማሽቃበጥ ሲሞክሩ ታዘብኳቸው። ምን ሆነ ነው እያሉ በአሰልቺ ጥያቄ ልቤን ጥብት ሲያደርጓት ምንም እንዳልሆንኩ ነግሬያቸው ወጣሁ። ትዕግስት የጠዋት ፈረቃ ስለሆነች ከአስተናጋጆች ውስጥ የለችም ነበር። ከኔ ካፌ ጀርባ ያለው ምርፋቅ ካፍቴሪያ ያለበት ግቢ ውስጥ ያቆምኳት መኪኔ ውስጥ ስገባ ከምሽቱ አንድ ሰዓት ተኩል ሆኖ ነበር። እህል ሳልቀምስ ያልዋልኩት አፌን መረረኝ። ዳሽቦርዱ ላይ ያገኘሁትን ቸኮሌት አፌ ውስጥ ከትቼ ካሳንቺስ ወደሚገኘው ቤት ያመራውኝ። መንገድ ላይ ሆኜ የትዙን ፊት እንዴት እንደማየው እየጨነቀኝ እየፈራው ነበር። እየተጎተትኩም ቢሆን ቤት የደረስኩ ሳሎን ስገባ የምግብ ጠረጴዛው ላይ አንዲት ብጫቂ ወረቀት ብርጭቆ እላዩ ላይ ተቀምጦ አየሁ። አነሳውና ማንበብ ጀመርኩ። በነገራችን ላይ ውድ ታዳሚያን፣ ይህን ደብዳቤ እዮብ ቢሮ ውስጥ በፍሬም አድርጎት አስነብቦኛል። ደብዳቤው እንዲል ነበር። እዮቤ፣ ዓለም ላይ ካሉ ሰዎች በሙሉ እርግጠኛ ሆንኩበት ሰው ብትኖር አንተ ብቻ ነበርክ። ከራሴ በላይ አምኜ ነበር። ዛሬ የሰራው ስራ ፈጣሪ እንኳን መጥቶ ቢነግረኝ አላምነውም ነበር። አምላክም ያንን ስለሚያውቅ ነው በጠዋት እያንጦለጦለ ቢሮ ያደረሰኝ። ግን ምን ያደረግኩ ኃይሉ ጋር ብሎ የጨፈሩልን ሰርገኞች የተዘጋው ጉሮሯቸው
ሳይድን ክብረ ንጽህና የፈሰሰበት አንሶላ ሳይደርቅ እንዴት የሌላ ሰው ገላ ማር? እኔ ምን ይሁን ያጎደልኩብ? ዘረን እንደማተካልሽ እንደማሰጠኝ ማን እንደሆንኩ ያወቁ ማግባት ይሁን ጥፋቴ? እናቴ ተይሱ ይቅርብሽ፣ አንድ ልጅ ነሽ፣ የልጅ ልጅ የማየት መብት አትንጠቂኝ፣ ከጓደኞች አታሳንሽኝ፣ ቡና መጠጫ አታድርጊኝ እያለች አለመስማት ይሁን በደሌ? ሚስትን ፍቅረኛም እናትና አባት እህትና ወንድም ጓደኛ ሆኜ በመኖር የሚገባኝ ይሄ ነው? የዛሬ ሳምንት በጋብቻችን ደስታ ቤታቸው ደግሶ የጠሩን አብሮ አደግህና ሚስቱን ምን ይሁን እምላችሁ? ካንተ በጣም ርቄ ስለርኩ እኔም በመፈለግ አትርከም። ደግሞ አደራህን እሷንም እንዳትጎዳት። እኔ ግን ወንድ ልጅ ሰው ሳይሆን አውሬ አስመሳይ መሆኑ ስላሳወቅኝ አመሰግንሃለሁ። ደብዳቤውን አንብቤ እንደጨረስኩ ወደ እናቷ ቤት ብሄድም ላገኛት አልቻልኩም። ትዙ እርሶ ጋር አልመጣችም እንዴ ስላቸው፣ ኧረ አልመጣችም አሉኝ የጎሪጥ እያዩ። እቤት እኮ የለችም፣ የት ሄዳ ነው አልኳቸው። አንተኑ ልጠይቅ እንጂ እኔ ምን አውቃለሁ ሲሉኝ የት እንደሄደች እንደነገረቻቸው ገባኝ። ምክንያቱም መሄጃዋን ባትነግራቸው ኖሮ ልጅን ገደልካት ብለው ኡኡ ይሉ ነበር። ድሮም መሃን በመሆኔና ዘመድ ስለሌለኝ ዘረቢስ ገፊ ነው የሚሉኝ። ለሁለት ቀናት ያህል ከቤቴ ሳልወጣ አሳለፍኩኝ። በሁለተኛ ቀን አመሻሹ ላይ ዘበኛዬ እራት ገዝቶ እንዲመጣ ልኬው ስለነበር ብቻዬን ግቢ ውስጥ እየተንጎራደርኩ ሳለ በር ተንኳኳ። ጥበቃው ብርሃኑ ነው ብዬ ስከፍተው አንድ አዳፋ ጃኬት ያደረገ አፉ ጋንጋን የሚል ጥቁር ጎልማሳ ሰውዬ አፍጥጦ ቆሟል። አቶዮ ማለት አንተ ነህ አለኝ። አዎ ስለው